ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። አብራችሁን ቆዩ። በዓለም አቀፍ ደረጃ ተወዳዳሪ ለመሆን ጥራትን መሰረት ያደረገ ምርትና አገልግሎት አስፈላጊ እንደሆነ የኢፌዴሪ ፕሬዝዳንትና የኢትዮጵያ የጥራት ሽልማት ድርጅት የበላይ ጠባቂ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ዓለም አቀፉ የጥራት መለኪያዎችን መሰረት በማድረግ የእውቅና ሽልማት የሚሰጠው የኢትዮጵያ ጥራት ሽልማት ድርጅት በ7ኛው ዙር ሀገር አቀፍ የጥራት ሽልማት ውድድር ተካሂዷል። በሽልማት ስነ ስርዓቱም 8 ድርጅቶችና ተቋማት የልህቀት ማዕረግ አሸናፊዎች ሆነዋል። ሽልማታቸውንም ከፕሬዝዳንት ሳህለወርቅ ዘውዴ ተቀብለዋል። ወይንሸት ደጀኔ ተጨማሪ ዘገባ አላት። የኢትዮጵያ ጥራት ሽልማት ድርጅት ማወዳደሪያ መስፈርት የአመራር፣ የፖሊሲና ስትራቴጂ፣ የሀብት አጠቃቀም፣ የደንበኞች አያያዝ እንዲሁም ሌሎች መስፈርቶችን አካቷል። በ7ኛው ዙር ሀገር አቀፍ የጥራት ሽልማት ውድድር ላይም የከፍተኛ ትምህርት ተቋማት በጤና በማኒፋክቸሪንግና ሌሎች 7 ዘርፎችን አወዳድረዋል። ከ25ቱ ድርጅትና ተቋማትም 8ቱ የልዕቀት ማዕረግ አሸናፊ ሆነዋል። ሽልማታቸውን ከኢፌዴሪ ፕሬዝደንትና ከድርጅቱ የበላይ ጠባቂ ከሆኑት ከፕሬዝደንት ሳህለወርቅ ዘውዴ ተቀብለዋል። በዓለም አቀፍ ደረጃ ተወዳዳሪ ለመሆን ጥራትን መሰረት ያደረገ ምርትና አገልግሎት አስፈላጊ እንደሆነም ፕሬዝደንት ሳህለወርቅ ዘውዴ ተናግረዋል። በሀገራት ወደፊት በመስፈንጠር ሆነ ወደኋላ በመቅረት መካከል ላለው ልዩነት ሚስጥሩ ምንም ሳይሆን በጥራት የማምረት፣ በጥራት የማስተማር፣ በጥራት የማገልገል፣ መጪውን ትውልድ በጥራት የመቅረጽ ወዘተ ሚስጥሩ ይሄ ነው። ጥራት የእያንዳንዳችን የአስተሳሰብና የትጋት ውጤት ነው። የግድ ሊኖረን ልንይዘው ልናደርገው የሚገባን የአኗኗር ዘይቤ መሆን እንዳለበት ማወቅ የሁሉም ስራችን መሰረት ሊሆን ይገባል። እርስ በራሳችን ሆነ ከሌሎች ሀገራት ጋር የምናደርገው ውድድር ጥራት ላይ የሚደራደር እንደማይሆን ሊታወቅ ይገባል። የጥራት ጽንሰ ሀሳብ ሰፊ መለኪያውና መስፈርቱን በርካታ እንደሆኑ የገለጹት የአዲስ አበባ ዩኒቨርሲቲ ፕሬዝደንትና የድርጅቱ ቦርድ ሰብሳቢ ፕሮፌሰር ጣሰው ወልደሃና በድርጅቱ ውድድር የተሳተፉ ተቋማትና ድርጅቶች በርካታ ጠቀሜታዎችን አግኝተዋልም ብለዋል። በድርጅቱ የውድድር ሂደት የተሳተፉ ድርጅቶችና ተቋማት ዘመናዊ የአሰራር ስርዓት እንዲከተሉ፣ ዓለም አቀፍና አገር አቀፍ ውስጥ ጠንካራና ብቁ ተወዳዳሪ እንዲሆኑ፣ ምርቶችና አገልግሎቶችን በጥራት ማከናወን ለሀገር የሚያስገኘውን ጠቀሜታ በውል እንዲረዱ እና ለዛም እንዲተጉ፣ ድርጅቶች ለደንበኞቻቸው ቀጣይነት ያለው እርካታን ለመፍጠር መስራት እንደሚጠቀምባቸው ወዘተ ግንዛቤ እንዲያገኙ ከፍተኛ ጥረት ተደርጓል። በውድድሩ የአንደኛ የልዕቀት ማዕረግ አሸናፊ የሆኑት ሀረር ቢራ አክሲዮን ማህበርና የጋምቢያ አጠቃላይ ሆስፒታል ናቸው። እንደኛ ሌሎች ተቋማትም ጥራት ላይ ትኩረት አድርገው ሊሰሩ ይገባልም ሲሉ መልእክታቸውን አስተላልፈዋል። ጥራትን እንደ ስሎጋን እንደ መፈክር አድርገ ነው ማውራት ሳይሆን ወደ መሬት ወርደን የምንሰራውን ስራ በትክክል ገምግመን ለዚህ ውጤት መብቃትና ከአገሪቱ ርዕሰ ይህን ዋንጫ ስንሸለም የሚሰማን ደስታ በጣም ከፍተኛ ስለሆነ ለሁላችሁም አሁንም ምስጋናዬን አቀርባለሁ። በአሁኑ ሰዓት በሀገራችን ያለው ማንኛውም አገልግሎት አሰጣጥና የንግድ ሂደት ከጥራት ይልቅ ብዛትን መሰረት ያደረገ ተግባር በምናስተውልባት ሀገራችን ኢትዮጵያ የጥራት ባህል እንዲዳብር የኢትዮጵያ ጥራት ሽልማቶች ድርጅት እየከፈለ ያለውን መስዋዕትነት እያደነቅኩ በተለይም እንደኛ ተቋም ለተሳትፎ እድል ከመስጠት ጀምሮ ለነበረው ክትትልና ድጋፍ ከልብ እናመሰግናለን። የኢትዮጵያ ጥራት ሽልማት ድርጅት በ2000 ዓ.ም በአዲስ አበባ ዩኒቨርሲቲና በዋልታ ሚዲያ ኮሚኒኬሽን አማካኝነት የተቋቋመ ሲሆን ድርጅቱ ከተቋቋመበት ጊዜ አንስቶ 349 ድርጅቶች ነበሩ። 66ቱ የልዕቀት ማዕረግ አሸናፊ ሆነዋል። በሀገር አቀፍ ደረጃ የተጀመረውን ለውጥና የጠቅላይ ሚኒስትር አብይ አህመድን አመራር በመደገፍ በቢሾፍቱ ከተማ የድጋፍ ሰልፍ ተካሄደ። በድጋፍ ሰልፉ ላይ ከከተማዋ 14ቱም ቀበሌዎች የተውጣጡ የህብረተሰብ ክፍሎችም በድጋፍ ሰልፉ ላይ ተሳታፊ ሆነዋል። የ
የድጋፍ ሰልፉን እየተከታተለ የሚገኘው ሪፖርተራችን ስሌማን አባይ ነው። መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ፣ እንደምን ውለሃል? እስኪ በተለይ የሰልፉ ድባብ ምን ይመስላል? በሰልፉ ላይስ ማህበረሰቡ ይዟቸው የወጡ መልእክቶች ምንድን ናቸው? እንዴት አለሽ መቅደስ? እንግዲህ ዛሬ በቢሾፍቱ ከተማ የተካሄደው የዶክተር አብይ አህመድን የአመራር እንዲሁም የለውጥ እንቅስቃሴዎች ብሎም እሳቸው የሚመሩትን የብልጽግና ፓርቲን በመደገፍ ነው። ከ14ቱ የቢሾፍቱ ከተማ ቀበሌዎች የተውጣጡ ልዩ ልዩ የህብረተሰብ ክፍሎች የድጋፍ ሰልፉን እያካሄዱት። በድጋፍ ሰልፉ ላይ ልዩ ልዩ መልእክቶች አቷቸው የነበሩ ችግሮችን በመፍታት ረገድ ጠቅላይ ሚኒስትር ዶክተር አብይ አህመድ ምን ተግባራዊ እርምጃዎችን ወስደዋል፣ ምን የለውጥ ጅማሮችን እያስኬዱ ነው የሚገኙት የሚሉትን በሚያመሰግንና በዚህ እውቅና የሚሰጡ መልእክቶችም ሲንጸባረቁ ነበር። ከእነዚህ ውስጥ ከዚህ ቀደም በአሸባሪነት ተፈርጀው የነበሩ ኢትዮጵያውያን ዜጎች ወደ ኢትዮጵያ እንዳይገቡ ተደርገው እንደነበረና ዛሬ ላይ ግን በነፃነት ወደ ሀገራቸው ገብተው ሀሳባቸው መግለጽ እንዲችሉ ሆነዋል፣ ስራቸው መስራት እንዲችሉ ሆነዋል። በሚዲያና በመሰል እንቅስቃሴዎች ላይም ተሳታፊዎች እንዲሆኑ ማድረግ የቻለው ይኸው የዶክተር አብይ አህመድ አመራርና የብልጽግና ፓርቲን እየመራ ያለው መንግስት መሆኑን አውስተዋል። ከኢትዮ ኤርትራ ሰላም ጋር የተያያዙ ጉዳዮችንም እንደዚሁ አውስተዋል። እንዲሁም የልዩ ልዩ የሰብአዊ መብት ጥሰቶችን ማስተካከል ላይ፣ የሙሰኞችን መዋጋት ላይ የተጀመረው ጥረትም እንዲሁ እውቅና የተሰጠው ነበር በቢሾፍቱ ዛሬ በተደረገው የድጋፍ ሰልፍ ላይ ማለት ነው። በሌላ በኩል ደግሞ በመረጃ ረገድም በርካታ የድጋፍ መልእክቶች ይንጸባረቁ ነበረ። ከዚህ ጠቅላይ ሚኒስትሩ ሆኖ እሳቸው የሚመሩት መንግስት አንድ ብሄር በሌላው ላይ ገልጾ ሌላው ብሄር አንሶ የሚል አስተሳሰብ ያለው ሳይሆን ሁሉም ሰዎች ሁሉም ብሄሮች በኩልነት ወደ ብልጽግና ማምራት ባሪ ያየን ያለ ነው ከጠቅላይ ሚኒስትሩ እና መንግስታቸው ነው የሚል መልእክትም ተንጸባርቋል ማለት ነው። በዋናነት ይህን ይመስላል። ተጨማሪ መረጃዎች ደግሞ በሚስና ዘግል የማደሳቸው ይሆናል። ተመልካቾቻችን ለነበረው የድምጽ ጥራት ችግር ይቅርታ እንጠይቃለን። ወደ ሌሎች ጉዳዮች እንሻገራለን። በኢትዮጵያ የተጀመረውን ሁለንተናዊ ለውጥ ከዳር እንዲደርስ ድጋፋቸውን አጠናክረው እንደሚቀጥሉ የጋምቤላ ከተማና አካባቢው ነዋሪዎች ገለጹ። በጋምቤላ ከተማም በተመሳሳይ በሀገር አቀፍ ደረጃ የተጀመረውን ለውጥና የጠቅላይ ሚኒስትር አብይ አህመድን አመራር በመደገፍ የድጋፍ ሰልፍ ተካሂዷል። ዘገባውን ከጋምቤላ ፕሬስ ሴክሬታሪያት ጽህፈት ቤት አግኝተነዋል። ሀምራዊት ብርሃኑ ደግሞ እንደሚከተለው አዘጋጀችው። የጋምቤላ ከተማ ነዋሪዎች የብልጽግና ፓርቲን በመደገፍ ባካሄዱት የድጋፍ ሰልፍ ላይ ዶክተር አብይ አህመድ የሰላም አምባሳደር ናቸው፣ በመደመር እሳቤ ብልጽግናችን ይረጋገጣል፣ በብሔር ብሔረሰቦችና ህዝቦች በተባበረ ክንድ ኢትዮጵያ ትበለጽጋለች የሚሉና ሌሎች መፈክሮችን በመያዝ ነበር የድጋፍ ሰልፉን ያካሄዱት። የከተማዋ ነዋሪዎችም የጠቅላይ ሚኒስትር ዶክተር አብይ አህመድ በአጭር ጊዜ ውስጥ ለሰላም ለፍቅርና ለአንድነት የሰጡትን ዋጋና የመጣውን ለውጥ በማስቀጠል ወደ ብልጽግና ጎዳና ለመጓዝ የሚያስችል በመሆኑ ለድጋፍ አነሳስቶናል ብለዋል። ዋናው ለዚህ ሰላማዊ ሰልፍ የድጋፍ ሰልፍ ያመጣን ጉዳይ እንደ ሀገር የተፈጠረ አንድ ፓርቲ አለ። ይሄ ፓርቲ ሁሉንም ብሔር ብሔረሰቦች በጋራ ያቀፈና ለጋራ ራዕይና ብልጽግና ወደፊት ህዝቦች ተጋግዘው ተደምረው በጋራ ሀገራቸው የሚበለጽጉበትን ራዕይ ይዞ ሰንቀው ወደፊት እንዲሄዱ የሚያደርግ ፓርቲ ስለሆነ ይህን ፓርቲ ለመደገፍ ነው። ከዚህ ፊት ጋምቤላ ኢትዮጵያ ውስጥ እንትና ብዙ ተሰሚነት አልነበረውም እንደ ሌሎች ማለት ነው። በአጋር ነበረ ስትመራ ነበረች። አሁን ግን ሙሉ በሙሉ ተሳጥፋ ሙሉ ድምሷ የምትሰጥበት ፓርቲ አገኝተናል ማለት ይቻላል። የጋምቤላ ከተማ አስተዳደር ምክትል ከንቲባ አቶ ዶር አርኩን በበኩላቸው በቅርብ ጊዜያት የተመዘገቡ ለውጦች አበረታች መሆናቸውንና በሀገሪቱ የተጀመረውን የለውጥ እንቅስቃሴ በመደገፍ የአካባቢያቸውን ሰላም ይበልጥ እንዲረጋገጥ ህዝቡ ድጋፉን አጠናክሮ እንዲቀጥል አስገንዝበዋል። የክልላችን ነዋሪዎች የለውጥ እንቅስቃሴዎች በመደገፍ የብሔር ብሔረሰቦች አንድነትና እኩልነት ለመጠናከር የአካባቢያችን ሰላምና የለውጥ መደገፍ ዲሞክራሲ እንዲያበርታና የልማትና የመልካም አስተዳደር ጥያቄዎች ፈጣን ምላሽ ትኩረት ለመስጠት በተለይ ወጣቶች የልማቱ ተሳታፊ በመሆን ከልማቱ የሚገኘው ጥቅም ተቋዳኝ እንዲሆኑ መንግስት ተንተናክረው የሚሰራ መሆኑ እያገለጽኩኝ
በድጋፍ ሰልፉ ላይ የተገኙት የጋምቤላ ክልል ምክትል ርዕሰ መስተዳደር አቶ ተንኩዬ ጆክ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በሀገሪቱ በሰላም በልማትና በዲሞክራሲያዊ ስርዓት ግንባታ ከጊዜ ወደ ጊዜ እየተፈጠረ ያለውን አዲስ ገጽታ ህዝቡ የኮራበት መሆኑን ተናግረዋል። በመደመር በፍቅርና በአንድነት ስሜት በያልንበት በማንኛውም ዘርፍ ለክልላችንና ለመላው የሀገራችን እድገት እና ብልጽግና መረጋገጥ በክቡር ዶክተር አብይ አህመድ የተጀመረው የመደመር የልውጥ ጉዞ ከግብ ለማድረስ ያለምንም ማመንታት ከጎናቸው መቆም እንዳለንብን እያሳሰብኩኝ ለዚህ ድጋፍ ሰልፍ ለውሱ ህዝባችንም በድጋሚ ልባዊ ምስጋና ያቀርባለሁ። ምክትል ርዕሰ መስተዳደሩ አክለውም ሀገራዊ ለውጡ ከዳር እንዲደርስ ከብልጽግና ፓርቲ ጎን በመቆም ሁሉም ዜጋ የድርሻውን እንዲወጣ ጥሪ አስተላልፈዋል። ዘገባው የጋምቤላ ፕሬስ ሰክራታሪያት ጽፈት ቤት ነው። በተመሳሳይ በሀገር አቀፍ ደረጃ የተጀመረውን ለውጥና የጠቅላይ ሚኒስትር አብይ አህመድን አመራር በመደገፍ በሐዋሳ፣ በኦሮሚያ የተለያዩ ከተሞችና በአፋር ክልል የድጋፍ ሰልፎች ተካሂደዋል። እነዚህ መረጃዎች እንደደረሱን ወደ እናንተ የምናቀርብ ይሆናል። ወደ ሌሎች ዘገባዎቻችን እንሻገራለን። በ2012 መጀመሪያ ግማሽ ዓመት መሰብሰብ ለተቻለው 127.5 ቢሊዮን ብር ገቢ በታማኝነት ግብርን የሚከፍሉ ዜጎች መበራከታቸው ዋና ምክንያት መሆኑን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስቴር ለታማኝ ግብር ከፋዮች የምስጋናና የእውቅና ፕሮግራም አካሂዷል። አስማረ ብርሃኑ ተጨማሪ ዘገባ አለው። የገቢዎች ሚኒስቴር በ2012 መጀመሪያ ግማሽ ዓመት 125.6 ቢሊዮን ብር ለመሰብሰብ አቅዶ 127.5 ቢሊዮን ብር መሰብሰቡን ገልጿል። አፈጻጸሙም የቅዱን 101 በመቶ መሆኑ ተነግሯል። ለላቀ አፈጻጸሙ ደግሞ ዋናው ምክንያት በፈቃደኝነት ግብራቸውን የሚከፍሉ ዜጎች መበራከታቸው በመሆኑ ሚኒስቴር መስሪያ ቤቱ ለታማኝና ከፍተኛ ግብር ከፋዮች የምስጋናና እውቅና ፕሮግራም አካሂዷል። በግማሽ ዓመቱ ከተሰበሰበው ግብር 85 በመቶ ግብር ከፋዮች በፈቃደኝነት ግብራቸውን አሳውቀው የከፈሉት እንደሆነም በምስጋናና እውቅና ስነ ስርዓቱ ላይ የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ገልጸዋል። ከተሰበሰበውም ገንዘብ 85 በመቶ የሚሆነው ግብር ከፋዩ በፈቃደኝነት ግብሩን አሳውቆ የከፈለው በመሆኑ ይህ የግብር ከፋይ የህግ ተገዥነት ባህሪው እየተሻሻለ መምጣቱን ማሳያ መሆኑንና እነዚህ ግብር ከፋዮች ደግሞ እናንተ መሆናችሁን ሳበስር ስለናንተ ላቅ ያለ ክብር ይሰማኛል። የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ በዘመናዊ መንገድ በኤሌክትሮኒክስ ግብርን የመክፈልና የማሳወቅ ሂደቱ ከጊዜ ወደ ጊዜ እያደገ መጥቷል ብለዋል። 2060 በላይ የሚሆኑ የግብር ከፋዮቻችን በኤሌክትሮኒክስ የክፍያ ስርዓት ግብራቸውን የከፈሉበት፣ ከ9 ሺህ በላይ የሚሆኑ ግብር ከፋዮች በኤሌክትሮኒክስ አገልግሎት ግብራቸውን ያሳወቁበት፣ እንዲሁም የጉምሩክ ኤሌክትሮኒክስ አንድ መስኮት አገልግሎት በተግባር ላይ መዋል የጀመርንበት ወቅት ነው። ይህ በአንጻራዊነት ሲታይ የግብር አሰባሰብ ስርዓታችን ከጊዜ ወደ ጊዜ እየመዘመነ መምጣቱን የሚያሳይ በመሆኑ ይበል የሚያሰኝ የሚያነቃቃ ተግባር ሆኖ አግኝተነዋል። በታማኝነት ግብራቸውን በመክፈላቸው ምስጋናና እውቅና የተሰጣቸው ግብር ከፋዮችም የሚኒስቴር መስሪያ ቤቱ እውቅና መስጠት አበረታች ነው፣ ወደፊትም አሰራሮቹን ይበልጥ እያዘመነ ቢሄድ የሚል አስተያየት ሰጥተዋል። ሙቭመንት ቢሆን ለሀገራችንም ይጠቅማል ብለን እናስባለን። እያንዳንዱ ዜጋ ደረሰኝ መጠየቅ፣ መክፈሉን መጠየቅ፣ የከፈለን ደግሞ ማክበር እንደ ካልቸር እንደ ሙቭመንት እንድናየው እኛም ኃላፊነታችንን እንድንወጣ ከሰራተኞቻችን ከራሳችንም ጀምረን ይህንን ለመጀመር ቃል እንገባለን። በጣም ደስተኞች ነን። እናመሰግናለን። እንደዚህ አይነት ነገር ደግሞ ልምምዶች ከዚህ በፊት ተደርጎ ስለማይታወቁ ግብርህን በታማኝነት እንዲከፍል የሚያበረታታ ሆኜ አግኝቼዋለሁ። ስለዚህ ጥሩ የሆነ ጅምር ነው። በዚህ እንዲቀጥሉ ሌላው ደግሞ ልክ እኛም ግብራችንን በጊዜው እንደምንከፍል እነሱም ደግሞ ግዴታቸውን እንዲወጡ ደግሞ እዚህ አጋጣሚ መግለጽ እፈልጋለሁኝ።
በበጀት ዓመቱ በቀጣይ ወራት 142 ቢሊዮን ብር ለመሰብሰብ በሚደረገው ጥረት ሁሉም ግብር ከፋይ የነዚህን ታማኝ ግብር ከፋዮች ዱካ መከተል እንደሚኖርበትም ወይዘሮ አዳነች አቤቤ አሳስበዋል። የአገልግሎት አሰጣጡን ለማዘመን የአንድ መስኮት አገልግሎት የመስጠት አሰራርን የማዘመን የሰው ኃይልን ብቁ የማድረግ ተግባራትም እየተከናወኑ እንደሆነ ተገልጿል። በፌዴራልም ሆነ በክልል ማረሚያ ቤቶች ቀደም ሲል ይፈጸሙ የነበሩ አካላዊ ጉዳቶችና ሌሎችም የሰብአዊ መብት ጥሰቶች እየቀነሱ መምጣታቸውን የፌዴራል ማረሚያ ቤት ኮሚሽን አስታወቀ። የማረሚያ ቤቶች አገልግሎት አሰጣጥ ደረጃና ፍትሐዊነትን በማጎልበት ሕግ አክባሪና አምራች ዜጋ በማፍራት እንደሚገባ በባህር ዳር እየተካሄደ ባለው የፌዴራልና የክልል ማረሚያ ቤት ኮሚሽነሮች የጋራ ምክክር መድረክ ላይ ተገልጿል። ስመኛ ይርዳው ተጨማሪ ዘገባ አለው። በፍርድ ቤት ውሳኔ ወደ ማረሚያ ቤት የሚላኩ የቀጠሮ እስረኞችና ታራሚዎችን በመቀበል የጥበቃና ደህንነት፣ የመሰረታዊ ፍላጎት አቅርቦትና የተሃድሶ ልማት አገልግሎት በመስጠት ታራሚዎች የወንጀልን አስከፊነት ተረድተው ህግ አክባሪና አምራች ዜጋ እንዲሆኑ አድርጎ ማነጽ የማረሚያ ቤቶች ዋና ተግባር ነው። በታራሚዎች ላይ ይደርሱ የነበሩ የሰብአዊ መብት ጥሰቶችና የሰብአዊ ድርጊቶች ማረሚያ ቤቶች የእርምት ሳይሆን የእንግልት ቦታ ተደርገው እንዲታሰቡ አድርጓቸዋል። ከቅርብ ጊዜያት ወዲህ ግን የከፋ አጋላዊ ጉዳት በታራሚዎች ላይ እንደማይደርስና የሚሰሙ ሮሮዎችም መቀነሳቸውን የፌዴራልና የክልል ማረሚያ ቤቶች ኮሚሽነሮች ከባለድርሻ አካላት ጋር እያካሄዱ ባሉት 11ኛው የጋራ የምክክር ጉባኤ ላይ አስታውቀዋል። የተለያዩ ጸረ ዲሞክራሲ አሰራሮች እንዲሁም የመልካም አስተዳደር ችግሮች በጣም በርካታ ውስብስብ ነገሮች የነበሩበት ተቋም ነው። ይህንን ተቋም ሪፎርም ማድረግ የግድ ነው የነበረው። በአሁኑ ሰዓት በእኛ ተቋም ውስጥ ያሉ የጨለማ ቤቶች የሚባሉ እንዲሁም አስቸጋሪ ስራ የሚፈጸምባቸው አንዳንድ የማረሚያ ቤቱ አካላት ፈርሰው በአዲስ እንዲገነቡ አድርገናል። ሰው ከእንስሳ ጋር ይታሰር ነበር የሚሉት የሶማሌ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር በሽር አህመድ ሁኔታው አሁን ፍጹም የተለየ ገጽታ እንዳለው ይናገራሉ። ሽንት ቤት ውስጥ ማሰር፣ አሲድ አይኑ ላይ መደፋት፣ ከንብርና ከውሻ ጋር አብሮ ማሰር፣ ያ ሁሉ ቀርቷል። አሁን ታራሚ ያለ ፍርድ ቤት ውሳኔ እኛ ጋር እንደማይመጣ የጊዜው ቀጠሮ የተከበረለት ፍርድ ቤት ማቀረብ በጊዜው አጠቃላይ ለአንድ ታራሚ የሚያስፈልገው ዋና መሰረታዊ ነገሮቹ አሻሽለን አሁን ነው በጥሩ ሁኔታ እንደምንገኝ። የአማራ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ወንድማገኝ ወዳጄ በ30 የዞንና የወረዳ ማረሚያ ቤቶች የታዩ ለውጦች ከፍተኛ ቢሆኑም የተሟላ የእርምት የትምህርትና ስልጠና ማዕከላት ለማድረግ መፈታት የሚገባቸው ቀሪ ችግሮች መኖራቸውን ገልጸዋል። የክልሉ የሰላምና ሕዝብ ደህንነት ምክትል ቢሮ ኃላፊ አቶ ገደቤ ኃይሉም የቅድመ ፍርድና እስረኞች አያያዝ ደረጃውን የጠበቀ ለማድረግ መስራት እንደሚያስፈልግ አሳስበዋል። የክልላችን ማረሚያ ቤቶች ከፍርድ ቤት ውሳኔ ውጭ ዜጎች ወደ ማረሚያ ቤት የማይላኩበት ስርዓት ተዘርግቷል። ተቋሙ የማረምና ማነጽ ስራውን ከተጨባጭ ወቅታዊ የሀገሪቱ ሁኔታ እንዲሁም ከዘመናዊ የማረሚያ ቤት የአሰራር ስርዓቶች፣ ቴክኖሎጂዎችና መሰረተ ልማቶች ወይም ኢንዱስትሪዎች ጋር እያጣጣምና እያዘመነ መሄድ ይገባዋል። ከማረሚያ ቤቶች አሰራር አንጻር የምትወስኗቸውን ውሳኔዎች የክልላችን መንግስት አቅሙ በፈቀደ ሁሉ ያለምንም መሸራረፍ ተግባራዊ መሆን እንዲችሉ ለመደገፍ ዝግጁ መሆናችንን በዚሁ አጋጣሚ ለማረጋገጥ እወዳለሁ። ሕክምናና መረጃ የማግኘት የአገልግሎት ጥራትና ፍትሐዊነትን ከመከታተል ባለፈ በሁሉም ማረሚያ ቤቶች ተቀራራቢ የታራሚዎች አያያዝ እንዲኖር ለማስቻል አገራዊ የታራሚዎች አያያዝና ማነጽ ስታንዳርድ ጸድቋል። የተቋሙንም ሆነ የሕግ ታራሚዎችን የመጠበቅ ኃላፊነት የተሰጣቸው የፖሊስ አባላት አካላዊም ሆነ ስነ ልቦናዊ ጉዳት እንዳያደርሱ ጥብቅ ቁጥጥር ይደረጋልም ተብሏል። ፈቃድ ሳይጠይቁ ድንገተኛ ምልከታ የማድረግ ስልጣን የተሰጣቸው የሰብአዊ መብት ተቋማት በማረሚያ ቤቶች ያሉ ችግሮችንና የታዩ መሻሻሎችን ተከታትለው ሊያሳውቁ እንደሚገባም ተገልጿል። ለኢቲቪ ስመኛው ይርዳው ባህር ዳር። በጉመሮ ሻይ ልማት ውስጥ የሚሰሩ ሰራተኞች ተገቢ የሆነ የደሞዝ ክፍያና ሌሎች የመብት ጥያቄዎች እንዲመለሱላቸው ጠየቁም። ድርጅቱ ከሰራተኞቹና ከአካባቢው ማህበረሰብ የሚነሱ ቅሬታዎችን እየፈታሁን ነው ቢልም የኢሉ አባቦር ዞን ሰራተኛና ማህበራዊ ጉዳይ ጽህፈት ቤት በበኩሉ መሰረታዊ ችግሮቹን መፍታት አልቻለም ብሏል። መለስ አምዴ ተጨማሪ ዘገባ አለው።
በ1928 ዓመተ ምህረት የተቋቋመውና በ1993 ዓመተ ምህረት ከመንግስት ወደ ግል ድርጅት የተዘዋወረው የጉመሮ ሻይ ልማት ኃላፊነቱ የተወሰነ የግል ድርጅት 2640 ሄክታር በሻይ ቅጠል ተክል የተሸፈነ ቦታን አካሏል። ከ500 በላይ ቋሚና ከ2500 በላይ ጊዜያዊ ሰራተኞች ያሉት ተቋሙ በተደጋጋሚ ከነዚህ ሰራተኞችና ከአክባቢው ነዋሪዎች ቅሬታ ሲነሳበት ቆይቷል። አሁንም ሰራተኞቹ ረጅም አመታት አገልግለው በቋሚነት አለመቀጠር፣ ያለ አግባብ ከስራ መሰናበት፣ ተመጣጣኝ ያልሆነ ክፍያ መኖሩንና የመብት ጥያቄ ሲያነሱ ከስራ እንደሚባረሩ ነው የሚናገሩት። ገነመዛቲ ለማንባኔ አመሳቲ ሰዲት ጣዋት 2 ሰዓት ይወጣን እስከ ምሽት 3 ሰዓት ድረስ በብርድና በፀሐይ የተቃጠለና የምንሰራው በሳምንት 1000 ብር ከሰራው 700 ብር ነው የሚሰጠኝ። በወር 25 ኪሎ ቀለብ ይሰጣቸዋል እየተባለ እጃችን ላይ የሚደርሰው በጣም ትንሽ ነገር ነው። በስራ ላይ ሰው ሲታመም ህክምና አይሰጠውም። በአጠቃላይ ሰራተኛው ምንም መብት የለውም። አኔ ወጀታ ወርሻ ከናንቱሬን ወጋባ የነ ጀዴ ናኖ ወጋዲግ ደማቲ ከነነ ጀዴ እኔ በዚህ ድርጅት ውስጥ 20 አመት አገልግያለሁ። ከዚያ ለተወሰነ ጊዜ ክፍት ቦታ ሲገኝ ድረስ ስራ ቁም ተብዬ በኔ ቦታ ሌላ ሰው ተቀጠረ። ከዛ ክፍት ቦታ ሲገኝ ወደ ስራ እንድመለስ ብጠይቅም ተቀበልነት አላገኘውም። ላለፉት 6 አመታት ለጡረታ ሽፋን ከደሞዜ ተቆረጠ ገንዘብ እንኳን እንዲሰጠኝ ብጠይቅም መፍትሄ አልተሰጠኝም። 33 አመት ጨርሼ ዛሬ ከልማት ተሰናብቻለሁ። ባልታወቀ ምክንያት ማለት ነው። እኔ ሰራተኛ መሪ ነኝ። ሰራተኛ ማህበር ተወካይ ነኝ። ሰራተኛ ችግር አለበት፣ የደሞዝ ችግር አለበት። ደሞዝ ትንሽ ነው። ደሞዝ የለውም ሰራተኛ። ሰራተኛ ሰርተው መጠቀም አልቻለም። ይህን ሁሉ አስተካክሉ ነው የሚል ጥያቄ ነው የማቀርበው። ነ ይህን እንዴት ታቀርባለህ ነው። 3 ወር ደሞዝ የለኝም። ሜዳ ላይ ተጠየቀ ይልቀርቻለሁ። በሰራተኛ ጉዳይ ነው። ምንም አጥፍቻ አይደለም። በሌላ በኩል ሻይ ልማት ድርጅቱ ከመንግስት ወደ ግል ከተዘዋወረ በኋላ ለአካባቢው ህብረተሰብ አገልግሎት እየሰጠ አለመሆኑን ነው የአካባቢው ነዋሪዎች የሚጠቁሙት። እዚህ አካባቢ ቢያንስ ህጻናቶች ወደ 5 ኪሎ ሜትር ተጉዞ ነው የሚማሩት። ቢያንስ ለትራፊክ አደጋ እየተጋለጡ ነው። ጤና ኬላ የለንም። ሰው ታሙ ህይወቱ እየጠፋ ነው ብለን ለወረዳ ለዞን አሳወቅን። ግን ሶሉሽን ላይ ምንም መፍትሄ የለም። በድርጅቱ ላይ የሚነሱ ቅሬታዎች ብዙዎቹ ተቀርፈዋል የሚሉት የጉመሮ ሻይ ልማት ድርጅት ዋና ስራ አስኪያጅ አቶ አባተ ዲባባ ለአካባቢው ነዋሪዎች ቢሆንም ድርጅቱ አገልግሎት እየሰጠ ነው ይላሉ። በ4 ሚሊዮን ብር የሃይ ስኩል ትምህርት ቤት ተገንብቷል። ልማቱ ሰርቶ አስረክቧል። በቂ ስራዎች ለህብረተሰቡ እየተሰሩ ናቸው እና የልማት ለሰራተኛው ህክምና በነፃ ነው የሚሰጠው። ውሃ በነፃ ነው። መኖሪያ ቤት በነፃ ነው። ምንም የሚከፍሉት ነገር የለም። ይህንን ሁሉ ያደርጋል። ማንኛውም ሰው እንደሚያውቀው ይሄ በትርፍ ላይ የተመሰረተ ድርጅት ነው። ከወቅቱ ጋር የተመጣጠነ ክፍያ አይደለም። ይህ ደግሞ በሀገሪቷ የሚታየው ችግር ነው። ሁላችን ላይ የሚንጸባረቀው የኑሮ ውድነት፣ የእቃዎች መወደድ፣ የመቋቋም ያለመቻል ሁኔታዎች ሰራተኞች እያነሳሉ እንጂ ያለው ክፍያ እየተሻለ ነው። የጊዜያዊ ሰራተኞችም ቢሆን በየአመቱ ክፍያ እየጨመረ ነው የሚሄደው። ከመባረር ጋር የተያዘው ማንም የሚፈልገውን ነገር መጠየቅ ይችላል። ልማቱ እንደዚህ ያለ ነገር እርምጃ የመውሰድ የማስጠንቀቅ ነገር የለም። ይሁን እንጂ የኢትዮጵያ ቴሌቪዥን በድርጅቱ ውስጥ በመዘዋወር እንደተመለከተው የድርጅቱ ሰራተኞች መኖሪያ ቤታቸው ፈራርሶ የወዳደቀ መሆኑን መመልከት ችሏል። በተጨማሪም ለአካባቢው ነዋሪዎች እያስገነባ ካለው አንድ ትምህርት ቤት በስተቀር ሌላ ነገር አይስተዋልም። ከዚህ ርዕሰ ጉዳይ ሳንወጣ ድርጅቱ ከዚህ በፊት ከሰራተኞችና ከአካባቢ ነዋሪዎች የሚነሱባትን ቅሬታዎች እንዲፈታ ስምምነት ተደርሶ እንደነበረ የዞኑ የሰራተኛና ማህበራዊ ጉዳይ ቢሮ ባለሙያ የሆኑት አቶ አድማሱ ጌጡ ተናግረዋል። ነገር ግን ስምምነት ከተደረሰባቸው ውስጥ የተወሰኑት ብቻም እንደተፈቱ ነው የተናገሩት። ቅሬታዎቹን የቀረቡትን ቅሬታዎች የረጅም ጊዜና የአጭር ጊዜ እቅድ አውጥተን እየሰራንበት ነው። በረጅም ጊዜ እቅድ ያቀድናቸው ብዙ ችግሮች ነበሩ። እነዛ እስካሁንም አልተፈቱ። ወደ 3000 ሰራተኞች ናቸው ያሉት። ከነዚህ 3000 ሰራተኞች ውስጥ ወደ 540 ምናምን ሰራተኞች ብቻ ናቸው ቋሚ። በዚህ በረጅም ጊዜ እቅድ 70 ሰራተኞችን ቋሚ እናደርጋለን ብለን እቅድ አውጥተን ነበር። እነዚህን 70 ሰራተኞች ቋሚ እንዲሆኑ 30 ዓመት የሰሩ ሰራተኞች ናቸው። እስካሁን ቋሚ ያልሆኑም ማለት ነው። ይሄ
በረጅም ጊዜ እቅድ ውስጥ አቅደን እንሰራለን ብለን እስካሁን ድረስ ሳይከናወን የቀረ ነው። ሌላው ደግሞ በአዲስ ዲዛይን መኖሪያ ቤት ግንባታ እንሰራለን ብለው ያቀዱት ነገር ነበር። ይህንንም እስካሁን አልገነቡም። ይሄ እስካሁን ያልተሰራ ስራ ነው። ሌላው የውሃ አቅርቦት፣ የውሃ አቅርቦትም በሰፊው የውሃ አቅርቦት እናደርሳለን ብለው ነበር። ይህም በሰፊው ሳይደርስ ቀርቶ ሰራተኛው ቅሬታውን እያቀረበ ነው። ሌላው ቅሬታ ደግሞ በትልቁ ሊሰመርበት የሚገባው አንድ ሰራተኛ በቀን 8 ሰዓት ነው መስራት ያለበት በአዋጁ መሰረት ማለት ነው። እነሱ ግን ከሌሊቱ እስከ 3 ሰዓት 4 ሰዓት ሻይ በማጓጓዝ ድርጅቱ ላይ ይህንንም እንዲያስተካክሉ በረጅም ጊዜ እቅድ ውስጥ ትራክቲር ቀርቦላቸው የስራ እንዲሳለጥ የያዝነው አቅጣጫ ነበር። እቅድም አውጥተን አብረን ተወያይተን ነበር። ይህም እስካሁን ተራዝሞ ስራ ላይ ሳውል ቀርቶ በሰራተኛውና በአሰሪው መሀል ቅሬታ እየፈጠረ ነው ማለት ነው። እዚሁ ርዕሰ ጉዳይ ላይ እንቆያለን። ተመልካቾቻችን፣ ተጨማሪ ማብራሪያዎችን እንዲሰጡን እንግዳ ጋብዘናል። እንግዳችን የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ አቶ ዳባ ጂንፌሳ ናቸው። ስለመጡልን እናመሰግናለን። አመሰግናለሁ። እንግዲህ ከጉመሮ ሻይ ልማት ጋር ተያይዞ ህብረተሰቡ የሚያነሳቸውን ቅሬታዎች ይፈቱ ዘንድ ከዚህ በፊት ውይይቶች ተደርገው ነበረ። ቀደም ሲል በሄደው ዘገባ ላይ ባልደረባችን መለስ አምዴ በሰራው ዘገባ ላይ ደግሞ ሰራተኞቹም የአካባቢው ነዋሪዎቹም ችግሮቹ አልተፈቱልንም ብለዋል። የሰራተኛና ማህበራዊ ጉዳይ ጽህፈት ቤትም ይህንን ርዕሰ ጉዳይ አረጋግጧል። እና ለምን ዛሬ ድረስ ተሻገረ? ምን የሆኑ ምክንያቶቹ? አመሰግናለሁ። እኔም የጉመሮ ሻይ ማህበር አላቸው። እስከ 3000 ሰራተኛ ያለበት ትልቅ ኢንዱስትሪ ነው። ግን እንደ ትልቅነቱ ብዙ ሰራተኛውን ያልያዘበት፣ ለምሳሌ አሁን ያየነው ጉዳዮች በጣም አሳሳቢ እንደሆኑ ዞን መፍታት ያልቻለ፣ ወረዳ መፍታት ያልቻለ፣ በእኛ ደረጃ ማህበሩን መጥቶ ኢንዱስትሪውም የጉመሮ ስራ አስኪያጅ ማናጅመንቱ ጭምር ችግሩን በሙሉ ለይተን ተወያይተንበታል። ሰራተኛ እንደ አዋጁም ከሆነ ምቹ ቦታ ነው ስራውን ለማፋጠን ኢኮኖሚም ለማሳደግና ሁሉም ነገር መሆኑ ያለበት። ግን ጉመሮ ላይ ይሄ አይደለም። አሁንም እንዳየነው እኛም ሄደን አይተናል። ይሄንን እያንዳንዱን ለይተን ረዥም ጊዜና አጭር ጊዜ ውስጥ ወደ ስራ እንድንገባ ነው። ይሄ ብቻ አይደለም። መጸዳጃ በጣም ይቸገራሉ። ሰርቶ መጥቶ ሻወር ይቸገራሉ። መጠጥ ውሃ ችግር አለበት። ክሊኒኩም ስታንዳርዱን የጠበቀ ይሄን ያህል ሁሉ ያካተተ አልነበረም። ይሄንን ወደ ስራ እንድንገባ አግሪመንቱ ላይ ወረዳ ባለበት፣ ዞኑ ባለበት፣ የእኛ ቲምን ባለበት ሄደን እያንዳንዱን በየቀኑ የምንሰራ ትላል አለበት፣ በየመጨረሻው ደግሞ የምንገመግምበት ብለን አቅጣጫ ያስቀመጥ ሁኔታ ስለሆነ ጅማሮች እንዳሉ መረጃ አለን እኛም እንደ ቢሮ። ስለዚህ በአጭር ጊዜ ተብለው የተቀመጡ ስራዎች እየተከወኑ ነው ብለን አሁን አምቡላንስ አስገዝተናል። አምቡላንስ ነው አንዱ ችግር፣ ምክንያቱም ከመቶ ርቀት ስላለው ክሊኒኩ አቅም በላይ ከሆነ ሰራተኛው በጣም የሚቸገረው። ይህን ወደ ስራ እንዲገባው አድርገናል። ውሃም ያየነው እስካሁን አንድ ሶስት ሮቶ ነው የገባው፣ ግን አሁንም ችግር ውስጥ ነው ያሉት። ይሄንንም ከነሱ ጋር ተለያይተን ይሄንን መፍትሄ እንዲያገኝንና ይሄ ኢንዱስትሪ በአግባቡ ካልመራና ካልሰራ እኛም እንደ ቢሮ እርምጃ የምንወስድ መሆኑን በዚህ አጋጣሚ ማሳወቅ እንፈልጋለን። ስለዚህ ችግሮቹ ዛሬ ድረስ የተሻገሩበት ምክንያት የአጭርና የመካከለኛ እቅድ ብለን ስላዘጋጀን ነው። የአጭር ጊዜ እቅዶቹ ተፈጻሚ እየሆኑ ነው ብለውኛል። ጀምሯል እስከ መጨረሻ አልዱ። የረዥም ጊዜውንም ደግሞ ለምሳሌ አሁን እዛ ጋር ልጆች አላቸው፣ ከአንድ ሺህ በላይ ይኖራሉ። ልጆቻቸው መማር አለባቸው። መዋለ ሕጻናት እንደሚያስፈልጋቸው እንዲጀምሩ አቅጣጫ ሰጥተናል። ጀምረናል ነው የሚሉት፣ ግን ጊዜ መስጠት የለበትም የሚል አቅጣጫ ለወረዳውም ለዞኑም ሰጥተን ስለገባን ይሄም እየተጓተተ መሆኑን ነው እኛም እየተረዳን ያለ ነው። መልካም። ሌላው የሚነሳው ጉዳይ የመብት ጥያቄ የሚያነሱ ሰዎች ይባረራሉ፣ እርምጃ ይወሰድባቸዋል እና ከዚህ ጉዳይ ምንድን ነው ከዚህ ጋር ተያይዞ ምንድን ነው የተሰራ ያለው? በመብት ጥያቄ ምክንያት ተባረዋል የተባሉ ሰራተኞች ወደ ስራ ገበታቸው እንዲመለሱ የተደረጉ ስራዎች ይኖራሉ ወይ? የአሰሪና ሰራተኛ አዋጅ አለ። የሰራተኛው መብት ምን እንደሆነ ክሊር ሆኖ ተቀምጧል። የአሰሪው ግዴታ ምን እንደሆነ ያውቁታል። በዚህ ውስጥ ሰራተኞቹ አሁንም እኛ በቅርብ የሰማ ነው ሊቀመንበሩ፣ የዩኒየኑ ሊቀመንበር ከስራ ወጥቷል የሚል ነው። እሱ ደግሞ ይህንን እየታገልኩ ነው የወጣሁት የሚል መረጃ ሰምተናል። በቅርብ ባለፈው ሳምንት ነው መረጃ የደረሰን። ይህንን ሄደን የፌዴሬሽንም አለ የሰራተኛ ፌዴሬሽን በሀገር ደረጃ ከነሱ ጋር እኛ ዲል የምናደርግበት ሁኔታ ነው። ከዚህም ካለፈ የቦርድ አለን ለፍርድ የሚቀርብ ፍርድ ቤት ሳይደርስ በዛ ኬዛቸውም ታይቶ ፋብሪካው ላይም ውሳኔ ወይ ባለቤቱ የማጠፋ ከሆነ በዛ አካሄድ የሚሄድ ይሆናል።
ግን ችግሩ በጣም የከፋና ዴብዝ ያለው ስለሆነ እኛም እየተከታተል ነው ያለ ነው። መልካም። ምናልባት የመጨረሻ ጥያቄ፣ ተቀራርቦ በመስራት ሂደት ውስጥ ቀጣይ ምንድን ነው የምንጠብቃቸው ነገሮች? ይህንን ፕሮግራም እየተከታተሉ ያሉ የመስሪያ ቤቱ ሰራተኞችም ሆኑ ጉዳዩ የሚመለከታቸው አካላት ቀጣይ ምን ይመጣል ብለው ያስቡ? በቅርበት እየሰራን ነው ከሚለው ጉዳይ ጋር አሁን ምንድን ነው ይሄ ጉበራው ሻይ ትልቅ ኢንስቲትዩሽን ነው። ምርትና ምርታማነቱን በጣም እየሰራ ነው እዛ ወረዳ ላይ። ኢቨን ሰራተኛው ይቅርና አካባቢ ሰዎችም ተጠቃሚ እንዲሆኑ ነው የሚፈለገው። የተጀመሩ ስራዎች እኔ ማውቃለሁ፣ አውት ግሮን ጋር ነው አድርገው ሻይ ለገበሬዎቹን የሚያግዙት። ግን ከገበሬው ስፋትና ፈርታይል ከሆነ ሻይ ማምረት ከአንጻር በጣም እየሄዱበት ስላልሆነ ይሄንን በጣም አስፍተን የምንሄድበት አቅጣጫ ስለሆነ ይሄንን በቅርብ ዞኑ መስራት አለበት፣ ወረዳው መስራት አለበት። ከነሱ አቅም በላይ ከሆነ ደግሞ ክልሎች ገብተንበት የምናስተካክልበት ሁኔታ ይሆናል የሚል ግምት አለኝ። መልካም። እኛም ተከታትለን እንጠይቃለን። የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ፣ ስለ ጊዜውም ስለ ሀሳቡም እናመሰግናለን። መልካም ቀን። ታንኪዩ። በሀገሪቱ የታየውን ለውጥ ለማበረታታት ያለመ ድጋፍ ሰልፍ በሐዋሳ ከተማም ተካሂዷል። የሲዳማ ዞን ወረዳዎች ከሐዋሳ ወረዳ የተውጣጡ የህብረተሰብ ክፍሎችም በዚህ ሰልፍ ላይ ተሳትፈዋል። ሰልፈኞቹ በጠቅላይ ሚኒስትር ዶክተር አብይ አህመድና በለውጥ ኃይሉ እየመጣ ያለውን የለውጥ እንቅስቃሴ የሚያበረታቱ መፈክሮችን በማንገብ ድጋፋቸውን ገልጸዋል። የሰልፈኞቹን አስተያየት ደግሞ ሪፖርተራችን ሚካኤል ገዙ አሰባስቧቸዋል። ዛሬ ለድጋፍ የወጣው ጠቅላይ ሚኒስትሩን ለመደገፍ ነው። ዛሬ የወጣነውም አንደኛ ለምሳሌ የተለያዩ ሰዎች የተለያየ ሀሳብ ሊኖራቸው ይችላል። እኛ ግን የማይለወጥ የማይሻር የማይቀለበስ የሰላምና የአንድነት ጉዞ ለመጓዝ ቅንጅታዊ አሰራር ሰርተን ለወደፊቱ ሀገራችን የለውጥ ጎዳና እንድትጓዝና ብልጽግና የሚለው ቃልን ከፍ ለማድረግ ነው ተሰብስበን የወጣ ነውና ዛሬ የወጣ ነው። እንደምትመለከቱት የክቡር ዶክተር አብይን ድጋፍና እንዲሁም የብልጽግናን ፓርቲ ድጋፍ ነው የወጣ ነው። ይሄ ለውጥ የተደመረው እንደ አገርም እንደ ክልላችንም ቀጣይነት እንዲኖረው ከአብይ ጎን መሆናችንን በዚህ አግባብ በነቂስ ወጥተን እየገለጽን ነው። እኔም በግሌ ከአብይ ጎን መሆኔን መግለጽ ፈልጋለን። አብይ አህመድ ጠቅላይ ሚኒስትር ራሱን ትቶ ወደ ህዝብ ገብቶ ወደ ህዝብ ጥያቄ ገብቶ ሰላምን እየፈለገ ደም ጦርነት እንዳይሆን እስካሁን ቆይቶናል። አሁን ወደፊት እሱን እጃችን ተያይዘን እሱን ፖለቲካ ለመደገፍ አብዛኛው ኢትዮጵያውያን ወደዛ ነው እንጂ ሌላ ነገር የለም። ክቡር ጠቅላይ ሚኒስትራችንን እርሳቸው ከመጡ ወዲህ በሀገሪቷ ብዙ ለውጥ ነው ያየነው። በፊት የነበሩት ሪፎርሞች ተቀይሮ ዛሬ ላይ ጥሩ አየር ነው እየተነፈሰን ያለ ነው። ለመደገፍ የወጣን ነው። ከጎኑ ሆነን ይህን ማስቀጠል ሀገሪቷን ከፍታ ላይ ለማድረግ እንደ ሀገርም በዓለም ደረጃ ነው የታየ ነው። ትልቅ ስራ ነው የሰሩት ክቡር ጠቅላይ ሚኒስትራችን ከመጡ ወዲና ይህንን ደግሞ ከጎናቸው ሆነን መደገፍ ውዴታችንም ሰው ግዴታችን ጭምር ነው። ከዚህ በፊት ኢትዮጵያ ውስጥ ያለው የስሙላ ዲሞክራሲ ነው። አሁን ግን በዲሞክራሲ በትክክል እየተከበረ ህገ መንግስቱ በትክክል እየተተረጎመ ያለበት ሂደት ነው ያለው በአሁኑ ሰዓት እና ይህንን ይሄ የህዝብ ልጅ ነው ማለት ይችላሉ። እኔ በምን መሪዎች በየሀገሩ ሲሄዱ የራሳቸው ዲፕሎማሲና ሌላም ሰርተው ይመጣሉ። እሳቸው ግን ለዜጎች ተቆርቋሪ ሆኖ የዜጎች የጠፉትን ፈልጎ የታሰሩትን ይዞ እያመጡ ከህዝብ ጋር ሳይኮፈሱ የሚሰሩ ስለሆነ በዚህ አግባብ ትልቅ ለውጥ እያመጡ ያሉ መሪ ናቸው ነው ብዬ ነው የሚወስደው። አሁን ያለውን የሀገራችን ለውጥ ተጠናክሮ እንዲቀጥል፣ አሁን እየተገኘ ያለው ሰላም ወደፊት እንዲሄድ፣ አሁን እየተደረገ ያለው የልማት ስራዎች ወደፊት እንዲሄዱ፣ የህዝቦች አንድነት የህዝቦች አብሮነት ወደፊት ተጠናክሮ እንዲቀጥል እኛ ከጠቅላይ ሚኒስትራችን ጎን እንቆማለን፣ አላማንም እንደግፋለን፣ ከግብም እናደርሳለን የሚል ነው ህዝቡ እያሰማ ያለው ድምፅና ስለዚህ እዚህ በጣም ደስ የሚል ሰልፍ ነው።
የድጋፍ ሰልፉን የተከታተለው ባልደረባችን ሚካኤል ገዙ ነው። ከሐዋሳ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ሚካኤል፣ እንደምን ውለሃል? እስኪ በሰልፉ ላይ ቀደም ሲል ሀሳባቸውን የገለጹት ሰዎች ካስተላለፉት መልእክት ባሻገር ምን ምን ጉዳዮች ነው የተነሱት? መልካም አመሰግናለሁ። ዛሬ እንግዲህ ከማለዳው 12 ሰዓት ጀምሮ በሐዋሳ ኢንተርናሽናል ስቴዲየም ውስጥ በርካታ ቁጥር ያለው ሕዝብ ከሲዳማ ዞን የተለያዩ ወረዳዎችና ከሐዋሳ ከተማ አስተዳደር የተውጣጡ በርካታ ቁጥር ያለው ሕዝብ በዚህ ስቴዲየም ለጠቅላይ ሚኒስትር ዶክተር አብይ አህመድና እንደዚሁም ደግሞ በሀገሪቱ ላመጣቸው ለውጦችን ጨምሮ ለብልጽግና ፓርቲ ያላቸውን ድጋፍ ሲገልጹ ውለዋል። እንግዲህ በስቴዲየሙ ከተሰሙ መፈክሮች መካከል እንግዲህ በአብዛኛው ሊባል በሚችል ሁኔታ የለውጥ ኃይሉ እያካሄደ ያለውን የለውጥ እንቅስቃሴ እንደዚሁም ደግሞ ሀገራዊ አንድነትን ለማጠናከር የተጀመሩ እንቅስቃሴዎችን የሚደግፉ መፈክሮች በስፋት ሲሰሙ ውለዋል። እንግዲህ በዋነኛነት እኔም ያናገርኳቸው የሰልፉ ተሳታፊዎች ካነሷቸው ጉዳዮች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ በሀገሪቱ በተለያየ መንገድ በኢኮኖሚ፣ በፖለቲካ፣ በማህበራዊ መስኩ የነበሩ ውጥንቅጦችን ለማስተካከል የሄዱበት መንገድ እንደዚሁም ደግሞ ሰላምና ፍቅርን በሀገር ውስጥ በማስፈን በምስራቅ አፍሪካ ቀጠናም ጭምር የሀገራት ግንኙነትን በማሻሻል ቀጠናዊ ለውጥን ለማምጣት ባረጓቸው ነገሮች ዙሪያ እንደዚሁም ደግሞ በባለፉት ጊዜያት በነበረው ሂደት የሲዳማ በክልል የመደራጀት ጥያቄም ለረጅም ዘመናት የቆየ ነው። ነገር ግን ይህ ጥያቄ በተለያዩ አፈናዎች ምላሽ ሳያገኝ ቆይቷል። ትክክለኛ እውነተኛ የሆነ ፌዴራሊዝምንም መተግበር አልተቻለም ነበር። አሁን ግን በብልጽግና ፓርቲ ይህንን ማድረግ በመቻሉ ጠቅላይ ሚኒስትሩ ለጥያቄዎች እውነተኛ የሆኑ ምላሾችን የመስጠትና ከህዝብ ጋር ተቀራርቦ የመስራት ስራቸውን እንዲሁ በማወደስ ወይም ደግሞ ድጋፍ በመስጠት መልኩ ሲገልጹ ነበር። እንግዲህ ከዚህ ባሻገርም በዚህ መድረክ ላይ የሐዋሳ ከተማ ምክትል ከንቲባ አቶ ጥራቱ በየነን ጨምሮ የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞና ሌሎች የክልልና የዞን የስራ ኃላፊዎች ተሳትፈዋል። እንግዲህ አቶ ደስታ ሌዳሞ በዋነኛነት ካነሷቸው ጉዳዮች መካከል የህዝብን ጥያቄ ለመመለስ ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ የሰጧቸው ምላሾችና የሀገሪቱን ኢኮኖሚም ለማሻሻል በዜጎች መካከል መቀራረብ እንዲፈጠር ለማድረግ በሰሯቸው ስራዎች ዙሪያ ለውጦች ተገኝተዋልና ይሄን ለውጥ ለማስቀጠል ጠንክረን መስራት ይገባናል። በተለይም እንደ ይህን የለውጥ እንቅስቃሴ ለማደናቀፍ የሚንቀሳቀሱ አካላት ሊኖሩ ስለሚችሉ ይህንን በጥንቃቄ መመልከትና የሀገራችንን ብልጽግና የመደመር ፍልስፍና ጠብቀን ሀገራችንን ወደ ተሻለ ከፍታ መውሰድ ይኖርብናል የሚል ሀሳብ አንስተዋል። እንግዲህ አቶ ጥራቱ በየነም እንግዲህ የሐዋሳ ከተማ ምክትል ከንቲባም እንዲሁ በተመሳሳይ የዲሞክራሲ ምህዳሩን በማስፋት ዜጎችን ወደ ሀገራቸው የሀገር ፍቅር እንዲኖራቸው በማድረግ በእስር ላይ የነበሩ የፖለቲካ ፓርቲዎችን ሌሎች በርካታ ጉዳዮችን የሀገሪቱ ጥያቄ የነበሩ ጉዳዮችን በመፍታት ዜጎች በሀገሪቱ ውስጥ ሰላማዊ የሆነ ህይወት እንዲኖራቸው በማድረግ ጭምር ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ በርካታ ስራዎችን መስራታቸውን እንደዚሁ አንስተዋል። እንግዲህ ከዚህ ባሻገርም ተሳታፊዎችም በርካታ ጉዳዮች ናቸው ያነሱት። በተለይም ደግሞ ጠቅላይ ሚኒስትሩ በተለያዩ ዓለም ሀገራት በሚዞሩባቸው ጊዜ ውስጥ የሚካሄዱ እንግዲህ ሀገራት ለሀገራት በሚያደርጓቸው የዲፕሎማሲ ጉዳዮች የኢኮኖሚ፣ የፖለቲካ፣ ሌሎች የፐብሊክ ዲፕሎማሲዎች አሉና ነገር ግን የዜጋ ዲፕሎማሲን በማራመድ ዜጎች ወደ ሀገራቸው እንዲመጡ ኢትዮጵያዊነት ዋጋ እንዲያገኝና ከፍ እንዲል የማድረግ ስራዎችን ሰርተዋልና እኚህን ሰውዬ መጠቀም አለብን ወይም ደግሞ እኚህን መሪያችንን የሚያራምዱትን ሀሳብ በመደገፍ ከጎናቸው በመሆን ድርጊቶቻቸውን፣ ሀሳቦቻቸውን ተቀብለን ሀገራችን ወደ ብልጽግና ማሳደግ አለብን የሚሉ ሀሳቦች በስፋት ተነስተዋል። እንግዲህ ሌሎች በዚህ የድጋፍ ሰልፍ ላይ የተነሱ ሀሳቦችን ጨማምረን በምሽት የዜና ወጃችን ለተመልካቾቻችን የምናደርስ ይሆናል። እናመሰግናለን ሚካኤል፣ መልካም ቀን። ወደ ሌሎች ዘገባዎቻችን እንሻገራለን። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት የተቀናጀ የመሬት አስተዳደርና አጠቃቀም መሪ ቅድን ይፋ ሆነ። መሪ ቅዱ በክልሉ የሚገኘውን የገጠርና የከተማ መሬት በአግባቡ ለልማት ለመዋል ያስችላልም ተብሏል። የተፈጥሮ ሀብት አጠቃቀምና አያያዝ በዘመናዊ በሆነ መንገድ ለመተግበርም ዘርፈ ብዙ ምርምሮች መደረጋቸውን የአዲስ አበባ ዩኒቨርሲቲ የምርምር ዳይሬክተር ዶክተር ታደሰ ፈታው ተናግሯል። ይህ እቅድ በመሬት ዙሪያ የሚነሱ የመልካም አስተዳደር ችግሮችን እንደሚቀርፍ ክልሉ አስታውቋል። የተቀናጀ የከተማና የገጠር መሬት አስተዳደር በብሔራዊ ልማት ትልቅ ድርሻ አለውም ተብሏል። በዚህ እቅድ ከአየር ሁኔታ፣ ኢኮኖሚ፣ የሰዎች አሰፋፈርና ሌሎች መሰል ጉዳዮችም በምርምር በመለየት የቀረበ ነው።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ውይይቱን እየተከታተለ የሚገኘው ሪፖርተራችን ሀብታሙ ደባሱ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ሀብታሙ፣ እንደምን ውለሃል? ከዚህ የመሬት አጠቃቀም እቅድ ጋር ተያይዞ እቅዱ በዋናነት የሚያተኩርባቸው ጉዳዮች ምንድን ናቸው? ሌሎች የተነሱ ሀሳቦችን አጋራን። አመሰግናለሁ መቅደስ። በጋምቤላ ክልል ሰፊ የተፈጥሮ ሀብት አለ። ይህንን የተፈጥሮ ሀብት ደግሞ በአግባቡ ለመጠቀም መሪ እቅድ ሳይንሳዊ በሆነ መንገድ ያስፈልጋል። ይህንንም ጥናት ለአመታት ሲሰራበት ቆይቷል። በጋምቤላ ክልል በተለይ ከመሬትና ከተፈጥሮ ሀብት አላግባቡ ከመጠቀም ጋር በተገናኘ የሚነሱ ቅሬታዎችን በዘላቂነት ለመፍታት ያስችላል ተብሏል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡኝ የጋምቤላ ክልል የእርሻና ተፈጥሮ ሀብት ቢሮ ኃላፊ ዶክተር ሎውን እንግዳ አድርገን ቆይታ እናደርጋለን። አመሰግናለሁ ዶክተር። በዋናነት ከዚህ በፊት በጋምቤላ ክልል ከተፈጥሮ ሀብት ጋር የሚነሱ ችግሮች ምን ነበሩ? አሁን ደግሞ በመሪ እቅዱ ያለው የታየው መፍትሄዎቹ ምንድን ናቸው? መልካም። ያው ዛሬም በመጀመሪያ ጊዜ የተቀናጀም የገጠርና የከተማ መሬት ልማት እቅድ ይፋም የሆነበት ቀን ነው እና ከዚህ ፊት ደግሞ ያው ብዙ ችግሮችም ነበረን። ይህንን እቅድ የተቀናጀ የገጠርና የከተማ ልማት መሬት እቅድ ያለመኖሩ አብዛኛው ለልማት የማይሆኑ ቦታዎቹ ለልማት እንዲሆን የተደረገበት ሁኔታዎች ነበሩና በርካታም የዱር እንስሳት ነበረች እንደ ብሔራዊ ፓርኮች ባለሀብቶቹም ሲሰማሩበት ሁኔታው ነበረና እንደዚሁም ደግሞ ህዝቡ ያለበት ቦታም ጭምር ለኢንቨስትመንቱ የተለፉበት ሁኔታዎች ነበሩ። ስለዚህ ይህንን በክልሉም አካባቢ ከፍተኛ ቅሬታም የነሳበት ሁኔታ ነበረና ያው በህዝቡና በኢንቨስትመንት ላይ የተሰማሩ ባለሀብቶች ግጭቶቹም ፈጥሯል። ሁለተኛም አጠቃላይም የዱር እንስሳቱም ከነበሩበት ቦታው ሸሽተው ወደ ጎረቤት ሀገሮች ይወጡ የሄዱበት ሁኔታ ነበረና በዚህንን እቅድ ባለመኖሩም ነው ያንን ችግር የፈጠረው። እሱ ብቻም አይደለም፣ የነበሩ አጠቃላይም የኢንቨስትመንቱም እንቅስቃሴም ወድቋል፣ ውጤታማም አልሆነም። አንዱ ችግር የነበረው ስራው በተቀናጀ በእቅዱም ካለመምራቱ የተነሳው ነው እና እነዚህ የመሳሰሉ ችግሮች ነበሩብን እና አሁኑም ግን ይህንን የተቀናጀ የገጠርና የከተማ መሬት አጠቃቀም እቅድ እነዚያ ሁሉም ችግሮች ይቀርፋል። በተለይ ዲቴል በሆነም መልኩ ነው ይህንን ጥናት እቅድም የተጠናው። ለሰው ልጅ የት አካባቢ መቀመጥ ያለበት፣ ለዱር እንስሳትም የት አካባቢ፣ ለእርሻም የት አካባቢ፣ አጠቃላይም እርሻ ብቻም አይደለም እስከ ስብሉ አይነት ጭምር ነው ዲቴል መልኩ አጠንቶ መሬቱም ጥናቱም ያስቀምጥም። ስለዚህ ያ ሁሉ ከተፈታ የግድ ከአሁኑ በኋላ ለሚደረገው የመሬት አጠቃቀም ወይም የእርሻ ልማት ስራዎች ምርታማነቱም እንዲጨምር ያደርጋል ማለት ነው። አንዱ እሱ ነው። ሁለተኛም ይህን ጥናት ፎከስ ያደረገው ቤዚክ ጉዳዮች አሉ። ምርትና ምርታማነቱ የሚጨምር ጉዳይ ነው አንዱ የሚያደርጉት። ከዛም ስር ብዙ ፕሮጀክቶችም ተቀርሷል። የአካባቢም ህብረተሰቡ የአካባቢ አኗኗሩም ላይቭሊሁድም መቀየር የሚችል ፕሮጀክቶችም ተቀርሷል። አንዱ ሰው ሌላው መሰረተ ልማት ላይ ትልቅ ትኩረት አድርጎ ይሰራል። ያው ጋምቤላ ይታወቃል፣ ከዚህ ፊት ብዙ የመሰረተ ልማት ዝርጋታዎች አልተሰራበትም። ይህንን ጥናት ግን ያህን የመሰረተ ልማት ችግሮችም ጭምር እንደሚፈታ ነው የሚያለው። አጠቃላዩ ግን የኢንቫይሮንመንታል ፍሬንድሊ የሆነም የልማት ስራዎችም የሚሰራበት አጋጣሚ ይፈጥራል ማለት ነው። ሰው እንስሳቱም የልማቱም አብሮ አንዱ ሌላም ሳይጎዳው ተስማምቶ ስራ የሚሰራበት ሁኔታም ይህንን እቅድ እንደሚመራ ነው የሚያደርጉት። ዶክተር እንግዲህ ካለን ጊዜ አንጻር ለማንኛውም በጋምቤላ ክልል ያለውን በተለይ በማህበራዊ ኢኮኖሚ ጉዳዮች ላይ የሚሰሩ ስራዎችን በዋናነት ከብሔራዊ የልማት ጎል ጋር ለማድረግ ለመስራት ያስችላል። በዚህ ጉዳይ ነበረ ቆይታ ያደረግ ነው። ተመልካቾቻችን በምሽት ዜናዎችም በጋምቤላ ክልል ላይ ያሉ የጥናት ይፋ የተደረጉ ጥናቶች ምን ናቸው የሚለውን ደግሞ ተመልሰን እንጠብቃቸዋለን። መልካም ጊዜ።
እናመሰግናለን። የአራት ማዕዘን ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ ከውጭ ምንጭ ወዳገኘናቸው ዘገባዎቻችን እንሻገራለን። የደቡብ ሱዳን ፕሬዝዳንት ከተቃዋሚው መሪ ሪክ ማቻር ጋር የአንድነት መንግስት ለመመስረት መስማማታቸውን ገለጹ። ስምምነቱን ተከትሎ የአንድነት መንግስት ምስረታው ነገ እውን ይሆናል ተብሎ